በመጀመሪያም ዋና ዋና ዝናብ የሶማሌ ክልል ባለስልጣናት ቢያንስ 2 ሚሊዮን ኩንታል ስንዴ ወደ ውጭ ለመላክ መስማማታቸውን ጠቅላይ ሚኒስትር አብይ አህመድ ተናገሩ። የዓለም የምግብ ፕሮግራም ከ6 ሳምንታት በኋላ ለመጀመሪያ ጊዜ ወደ ትግራይ በተደረገ የሰብአዊ በረራ 34 የግብረሰናይ ሰራተኞች ከክልሉ ማውጣቱን አስታወቀ። ጅቡቲ በአገሪቱ ጦር ሰፈር ላይ አንድ አማጺ ቡድን ፈጸመው ጥቃት 7 ወታደሮቿ መገደላቸውን አስታወቀች። የሶማሊያ መንግስት የአገሪቱ መገናኛ ብዙሃን የአልሸባብን ፕሮፓጋንዳ ከማሰራጨት እንዲቆጠቡ አስጠነቀቀ። ማስጠንቀቂያውን በሚተላለፉ ላይ እርምጃ እንደሚወስድ ዝቷል። ዜናው በዝርዝር የሶማሌ ክልል ባለስልጣናት ቢያንስ 2 ሚሊዮን ኩንታል ስንዴ ወደ ውጭ ለመላክ መስማማታቸውን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ይህን ያሉት ዛሬ እሁድ በሶማሌ ክልል ፋፋን ዞን ቱሊ ጉሌድ ወረዳ ለአገሪቱ ከፍተኛ ባለስልጣናት ባደረጉት ንግግር ነው። አብይ በብሔራዊ የቴሌቪዥን ጣቢያ በተላለፈ ንግግራቸው በሶማሌ ክልል ከ6 እስከ 8 ሚሊዮን ኩንታል ስንዴ ይመረታል የሚል ሪፖርት የክልሉ ባለስልጣናት ማቅረባቸውን ተናግረዋል። ኢትዮጵያ ደግሞ አብይ እንዳሉት ዘንድሮ ከ50 ሚሊዮን ኩንታል በላይ ስንዴ ለማምረት እቅድ ይዛለች። የሶማሌ ክልል ባለፉት ወራት በአፍሪካ ቀንድ አገራት የበረታው ድርቅ ካዳረሳቸው የኢትዮጵያ አካባቢዎች አንዱ ነው። የክልሉ አብዛኛው ክፍል ደረቃማ የአየር ጠባይ ያለው ሲሆን አብዛኞቹ ነዋሪዎችም አርብቶ አደሮች ናቸው። ጠቅላይ ሚኒስትር አብይ አህመድ የሶማሌ ክልልን ጨምሮ የአፋር፣ የቤንሻንጉል ጉሙዝና የጋምቤላ የእርሻ ማሳዎች የኢትዮጵያን ፍላጎት ሞልተው ወደ ውጭ የሚላክ ስንዴ ማምረት እንደሚችሉ እምነታቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንን ጨምሮ በርካታ ባለስልጣናትና የክልል ርዕሰ መስተዳድሮች ወደ ሶማሌ ክልል ያቀኑት ለሶስት ቀናት የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ ስብሰባ ነበር። የዓለም የምግብ ፕሮግራም ከ6 ሳምንታት በኋላ ለመጀመሪያ ጊዜ ወደ ትግራይ በተደረገ የሰብአዊ በረራ 34 የግብረሰናይ ሰራተኞች ከክልሉ ማውጣቱን አስታወቀ። የድርጅቱ የኢትዮጵያ ጽፈት ቤት ትላንት ቅዳሜ በተረጋገጠ የትዊተር ገጹ ባሰፈረው አጭር መልእክት እንዳለው በበረራ የወጡት የአስቸኳይ ጊዜ ሰራተኞች ናቸው። የሰሜን ኢትዮጵያ ጦርነት ዳግም ከተቀሰቀሰ በኋላ ከነሐሴ 19 ቀን 2014 ወዲህ በተባበሩት መንግስታት ሰብአዊ የአየር አገልግሎት ሰብአዊ እርዳታና ለስራ ማስኬጃ የሚያስፈልግ ጥሬ ገንዘብ የሚያጓጉዝባቸው በረራዎች ታግደው እንደቆዩ የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፈን ዱጃሪች ባለፈው ማክሰኞ ተናግረው ነበር። ቃል አቀባዩ የድርጅቱን የሰብአዊ ጉዳዮች ማስተባበሪያ ጠቅሰው እንደተናገሩት ባለፈው ማክሰኞ በትግራይ የቆዩትን የሚቀይሩ የግብረሰናይ ሰራተኞች በአፋር በኩል በሰላም ተጉዘዋል። የዓለም የምግብ ፕሮግራም የኢትዮጵያ ጽፈት ቤት ሰራተኞችን ለማቀያየር ተጨማሪ በረራዎች በተባበሩት መንግስታት የሰብአዊ የአየር አገልግሎት በመጪዎቹ ቀናት እንደሚደረጉ አስታውቋል። ጅቡቲ በአገሪቱ ጦር ሰፈር ላይ አንድ አማጺ ቡድን ፈጸመው ጥቃት 7 ወታደሮቿ መገደላቸውን አስታወቀች። የጅቡቲ መከላከያ ሚኒስቴር አርብ ማለዳ ጋራፕቲሳን በተባለ የጦር ሰፈር ላይ የተፈጸመው ጥቃት የአንድነትና ዴሞክራሲ አስመላሽ ግንባር የተባለ ታጣቂ ቡድንን ተጠያቂ አድርጓል። መግለጫው በጥቃቱ ከተገደሉትና ከቆሰሉት ወታደሮች በተጨማሪ 6ቱ የገቡበት እንደማይታወቅ ገልጾ ነበር። ከሰሜን ጅቡቲ በተመለመሉ የአፋር ታጣቂዎች የአንድነትና ዴሞክራሲ አስመላሽ ግንባር በጎርጎሮሳዊ 1991 የአፋርን ጥቅም ከሶማሌ ኢሳ ጎሳ አባላት ለመጠበቅ በሚል አመጽ እንደጀመረ የፈረንሳይ ዜና አገልግሎት ዘገባ ይጠቁማል። ኋላ ቡድኑ 2 ተሰንጥቆ የአንድነትና ዴሞክራሲ አስመላሽ ግንባር ፕሬዝደንት ኢስማኤል ዑመር ጉሌህን የሚደግፈውን ጥምር ፓርቲ ሲቀላቀል ወታደራዊ ክንፍ በትጥቅ ትግል ቀጥሏል። ጥቃቱን በገዢው ጥምር ፓርቲ ውስጥ የሚገኘው የአንድነትና ዴሞክራሲ አስመላሽ ግንባር አንድ ክንፍ በጅቡቲ የጦርነትና አለመረጋጋት ከባቢ ለመፍጠር ያለመ የሽብር ድርጊት በማለት ማውገዙን የፈረንሳይ ዜና አገልግሎት ዘግቧል። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ዋና ጸሐፊ ዶክተር ወርቅነህ ገበየሁ ትላንት ቅዳሜ ባወጡት መግለጫ ጥቃቱን የወንጀለኛና የፈሪ ጥቃት ሲሉ ኮንነዋል። ይህ ዶይቸ ቬለ ነው። የሶማሊያ መንግስት የአገሪቱ መገናኛ ብዙሃን የአልሸባብን ፕሮፓጋንዳ ከማሰራጨት እንዲቆጠቡ አስጠነቀቀ። ማስጠንቀቂያውን በሚተላለፉ ላይ እርምጃ እንደሚወስድ ዝቷል። የሶማሊያ መንግስት ማስጠንቀቂያ የተደመጠው በተለያዩ ሚሊሻዎችና ዓለም አቀፍ አጋሮች የሚታገዘው የሶማሊያ ጦር በአልሸባብ ላይ ኃይለኛ ጥቃት በከፈተበት ወቅት ነው። የአገሪቱ ምክትል የኢንፎርሜሽን ሚኒስትር አብዲራህማን ዩሱፍ ከአልሸባብ ጋር የተያያዙ የፕሮፓጋንዳ ዘገባዎች የሽብር ድርጊቶቻቸውና የሚከተሉት አስተምህሮ እንደ ወንጀል ይቆጠራሉ በማለት
በማለት ትላንት ቅዳሜ ለሶማሊያ መገናኛ ብዙሃንና ለአገሬው ህዝብ ማስጠንቀቂያ ሰጥተዋል። ምክትል ሚኒስትሩ በመቃዲሾ በሰጡት ጋዜጣዊ መግለጫ አልሸባብ የሚከተለውን አስተምህሮና የማስፈራሪያ ድርጊቶች መገናኛ ብዙሃን መዘገብ እንደማይችሉ ተናግረዋል። ክልከላው የተቀረጹ ድምጾች፣ ቪዲዮዎች፣ ፎቶዎችና መልእክቶችን ይጨምራል። በኮምፒውተር መረብ የሚደረጉ እንቅስቃሴዎች ላይ ጭምር የሶማሊያ መንግስት ዘመቻ መጀመሩን የገለጹት ዩሱፍ ፌስቡክና ትዊተርን በመሳሰሉ ማህበራዊ የመገናኛ ዘዴዎች ከ40 በላይ አካውንቶች መዘጋታቸውንም ተናግረዋል። ዩሱፍ እንዳሉት ሽብርተኞች መልእክቶቻቸውን የሚያሰራጩባቸው መተግበሪያዎችን አድርገጾችን መንግስት እየተከታተለ ያግዳል። ይሁንና እርምጃው በሶማሊያ የሚገኙ ጋዜጠኞች ስለ አልሸባብ የሚሰሯቸውን መደበኛ ዘገባዎች ላይ ተጽዕኖ እንደማያሳድር አብዲራህማን ዩሱፍ ለፈረንሳይ ዜና አገልግሎት ተናግረዋል። የጋምቢያ ፖሊስ አገሪቱ ከውጭ ገበያ ከሸመተቻቸው 4 አይነት የሳል ሽሮፖች ጋር በተያያዘ ህይወታቸውን ሳያጡ አልቀረም በተባሉ 66 ህጻናት ሞት ጉዳይ ላይ ምርመራ መጀመሩን አስታወቀ። የአገሪቱ ፖሊስ ትናንት ቅዳሜ እንዳለው በጉዳዩ ላይ ከፍተኛ መኮንኖች ምርመራ እንዲያደርጉ ተመድበዋል። የአገሪቱ የመድኃኒት ቁጥጥር ባለስልጣናትና ሽሮፖቹን ወደ አገሪቱ ያስገቡ ነጋዴዎችም ለጥያቄ በፖሊስ ተጠርተዋል። ባለፈው ረቡዕ የህጻናቱ ሞት ከ4 የሳል መድኃኒቶች ጋር ሳይያያዝ አይቀርም ያለው የዓለም ጤና ድርጅት ዓለም አቀፍ ማስጠንቀቂያ ወጥቶ ነበር። የዓለም ጤና ድርጅት ሽሮፖቹ ከከፍተኛ የኩላሊት ጉዳትና የ66 ህጻናት ሞት ጋር ሳይገናኙ አይቀርም ብሏል። በጋምቢያ ለህጻናት ሞት መንስኤ ሳይሆኑ አይቀሩም የተባሉት ሽሮፖች ማይደን በተባለ የህንድ ኩባንያ የተመረቱ ሲሆኑ የዓለም ጤና ድርጅት ከምዕራብ አፍሪካዊቱ አገር ባሻገር ሳይሰራጩ እንዳልቀረ ስጋት አለው። ከዓለም ጤና ድርጅት መግለጫ በኋላ ሽሮፖቹ የተመረቱባት ህንድ በጉዳዩ ላይ ምርመራ ጀምራለች። ፕሬዚዳንት አዳማ ባሮ ሽሮፖቹን ወደ ጋምቢያ በማስገባት የተጠረጠረውን ኩባንያ ፈቃድ የሚመለከታቸው የመንግስት ባለስልጣናት እንዲያግዙ ትዕዛዝ መስጠታቸውን ቢሮአቸው ትናንት ቅዳሜ አስታውቋል። ሩሲያ ሌሊቱን በዩክሬን ዛፖሬዥያ በሚሳኤል በፈጸመችው ጥቃት በትንሹ 12 ሰዎች መገደላቸውን ባለስልጣናት አስታወቁ። ጥቃቱ የተፈጸመው ትላንት ቅዳሜ ሩሲያን በኃይል ከዩክሬን ከገነጠለቻት የክሬሚያ ግዛት የሚያገናኘው ድልድይ በከፊል በፍንዳታ ከወደመ በኋላ ነው። የዩክሬን ፕሬዚደንት ቮሎዶሚር ዜሌንስኪ በዛፖሬዥያው ጥቃት 12 ሰዎች ሲገደሉ 6 ህጻናትን ጨምሮ 49 ሰዎች ተጎድተው ሆስፒታል መግባታቸውን ገልጸዋል። የከተማው ምክር ቤት ዋና ጸሐፊ አናቶሊ ኮርቴቭ በበኩላቸው የሟቾቹን ቁጥር 17 አድርሰውታል። በሳምንቱ መጀመሪያ በ7 የሩሲያ ሚሳይሎች በተፈጸመ ሌላ ጥቃት በዚያው በዛፖሬዥያ አንድ ህፃንን ጨምሮ በትንሹ 17 ሰዎች ተገለው ነበር። ያለ ርኅራሄ በሰላማዊ ሰዎችና የመኖሪያ ህንፃዎች ላይ በአረመኔዎችና በአሸባሪዎች የተፈጸመ ፍጹም ክፋት ሲሉ የዩክሬን ፕሬዚደንት ቮሎዶሚር ዜሌንስኪ የሩሲያን ጥቃት አውግዘዋል። ትላንት በከባድ መኪና በተጫነ ቦምብ የረጎደው ግዙፍ ክሬሚያ ድልድይ የደረሰበትን የጉዳት መጠን በውሃ ጠላቂዎች ዛሬ ይመረምራል ተብሏል። ሩሲያን ከክሬሚያ በሚያገናኘው የመንገድና የባቡር መስመር በተከሰተው ፍንዳታ ሳቢያ 3 ሰዎች ህይወታቸውን አጥተዋል። ይህ ዶይቼ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። የሶማሌ ክልል ባለስልጣናት ቢያንስ 2 ሚሊዮን ኩንታል ስንዴ ወደ ውጭ ለመላክ መስማማታቸውን ጠቅላይ ሚኒስትር አብይ አህመድ ተናገሩ። የዓለም የምግብ ፕሮግራም ከ6 ሳምንታት በኋላ ለመጀመሪያ ጊዜ ወደ ትግራይ በተደረገ የሰብአዊ በረራ 34 የግብረ ሰናይ ሰራተኞች ከክልሉ ማውጣቱን አስታወቀ። ጅቡቲ በአገሪቱ ጦር ሰፈር ላይ አንድ አማጺ ቡድን በፈጸመው ጥቃት 7 ወታደሮቿ መግደላቸውን አስታወቀች። ዜናው በዚሁ አበቃ። ጤና ይስጥልኝ።